ذات مطانا أو نبي تقولون إن
አሁን አቤት ሁሉን የምትጠብቅ ነህ። አሁን አቤት ሁሉን የምትረዳው ነህ። ልጅን ስጋ ከእኛ ስጋ ጋር አንድ እንዳደረግ ያንተን መሲህ ደም ከእኛ ደም ጋር አንድ እንዳደረግ እንዲሁ አንተን እስራት ልቦናችን በጎ አምልኮትንም በሌላችን ጨምር። ስጋውያን የምንሆን እኛ ግን የስጋን ህግ እናስባለን፣ የስጋንም ስራ እንሰራለን፣ የስጋ መንገድ እንሄዳለን። አንተ ግን የመንፈስን ስራ አስተምረን፣ የመንፈስንም ህግ አስረዳን፣ የመንፈስንም መንገድ ምራን። እኛን አጣን ብትምረን ያን ጊዜ መዋሪ ትባላለህና ጻድቃንን ግን ከስራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን እናታስብብን፣ አቤቱ ይቅርታ ፈጽሞ ይደረግልን። ወደ አንተ እንጮሃለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልዳለን ለዓለመ ዓለም። አሜን። ያሉትን አሜን ብሎ ይቀበልልን። አሜን ያላሉት ወደ አቢነ ስላሴ ይመልስልን። አሜን ብለን የተቀበልነው ስጋና ደም የመንግስተ ሰማያት መውረሻ የኃጢአት መደምደሻ የዲያብሎስ መውረሻ ያድርግልን። የተጸለየው ጸሎት የተሰዋው መስዋዕት ሕሙማን የሚፈውስ ሙታንን የሚያጸድቅ ሕያዋንን የሚጠብቅ ያድርግልን። አምላካችን በቸርነቱ ሕዝበ ክርስቲያንን ይጠብቅልን። ለሀገራችን ለኢትዮጵያ ሰላምን ይስጥልን። ወንድማማችነት አንቶ ይጠብቅልን። ለቤታችን ረድኤት በረከት ያሳተን። በዚህ ችለት ጋብቻቸውን የፈጸሙትን የገብረ መድኅንን የፍቅርተ ማርያምን ጋብቻቸውን የተባረከ የአብርሃም የሳራ ጋብቻ ያድርግልን። በዚህ ችለት ሀብተ መንፈስ ቅዱስ የተቀበለ ሕፃን በሞገስ በጥበብ በጸጋ ያሳድግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።